የኢትዮጵያ ደሃ ገበሬ ምንም ባላገኘ ምንም ባልደረሰው እያንዳንዱ ኢትዮጵያዊ ተምሮ ሀገር ይለውጣል ብሎ የትምህርት ታክስ እየከፈለ የራሱ ግን ሰንጠረዥ አውጥቶ ተሰነጣጥቆ በአቧራ ያስተማራቸውን ኢትዮጵያውያን 41 ፕሮፌሰሮች በአንድ ቀን ምሽት ከአዲስ አበባ ዩኒቨርሲቲ አባሮ ምንም ላልከፈሉበት ሀገር እንዲሰሩ ሰደዳቸው። ኪሳራውን አስቡት። አስፓልት ተሰርቶ ትልልቅ ህንፃ ቆሞ አስራት ወልደየስን ለማስተማር ኢትዮጵያ የከፈለችውን አስቡ። የመጀመሪያው ሐኪም ናቸው። ችሎታ የላቸው ደሆን ያባረ እነዚህን ኢትዮጵያውያን ስንረሳ የተነሳንበትን እንረሳለን። ስለዚህ በዚህ መንግስት በዚህ ስርዓት ያለ ፍላጎታቸው ከሀገር ወጥተው ሀገራቸውን እየወደዱ የተባረሩትን አንዴ እናስባቸዋለን። ፕሮፌሰር አስራት ወልደየስ፣ ፕሮፌሰር ታዬ መኩሪያ፣ ፕሮፌሰር አየነው እጅጉ፣ ፕሮፌሰር አለማየሁ ተፈራ፣ ፕሮፌሰር አለማየሁ ኃይሉ፣ ዶክተር አስፋው ደስታ፣ ዶክተር ዳዊት ዘውዴ፣ ዶክተር መኮንን ደሳለኝ፣ ዶክተር ታምሩ ሁንዳ፣ ዶክተር በየነ ጴጥሮስ፣ ዶክተር አድማሱ፣ ዶክተር አየለ ተርፋ፣ ዶክተር በፍቃዱ ደግፌ፣ ዶክተር መኮንን ቢሻው፣ ዶክተር ሰለሞን ተርፋ፣ ዶክተር ስብሐት መርሴ ሀዘን፣ ዶክተር ታዬ ወልደ ሰማያዊ፣ ዶክተር መሳይ ከበደ፣ ዶክተር ፍስሐ ዘውዴ፣ ዶክተር አለማየሁ ኃይሌ፣ ዶክተር ታደሰ በየነ፣ ዶክተር ፀሐይ ብርሃነ ስላሴ፣ አቶ ሁሉ አንታባት፣ አቶ ብርሃኑ ባካንሻ፣ አቶ ለምለም ብርሃኑ፣ አቶ አክሊሉ ታደሰ፣ ወይዘሮ አይናለም አሸብር፣ ወይዘሪት መስከረም አበበ፣ አቶ ምንዳረለው ዘውዴ፣ አቶ ፍቃደ ሸዋቀና፣ አቶ አየለ ታረቀኝ፣ አቶ ተስፋዬ ሸዋዬ፣ አቶ ተስፉ መታፈሪያ፣ አቶ መኩሪያ ሰፋ፣ አቶ ፈለቀ ደስታ፣ አቶ ወርቁ ተፈራ፣ አቶ ንጋቱ ተስፋዬ፣ አቶ ሰለሞን ወንዶሰን፣ አቶ ሽፈራ አጎናፈር፣ አቶ አያልነ ሙላቱ፣ እነዚህ በሙሉ በግፍ የተፋረሩ የኢትዮጵያ ምሁራን ናቸው። ስለከፈሉት መስዋዕትነት እነሱንም እናከብራቸዋለን።